ያሸኔ ወአን ምሰለ ደውለ ተቀጣጥረን ነበር ቀደም። ያ ሄሎ ጋሸኔ ወአ እንዴት አደረ? ያ ትላንት ያው በቀጠሬን ቀጠሮ ጓሮ ገብቼ ያው ገፈራ ለማዘጋጀት እየሰራው ነበር። አዎ እና እዚያው ጓሮ ውስጥ ነው ያለና በተቀጣጥረን። አዎ እዚያው ጋር ነው ያለውኝ። ይበቃኛል መሰለውን። እሺ አና ጋሸነ ጓዚ ነኝና ሰላም ነው አለና። ደና እንዴት አለ? ደና ሰላም ነው። እንዴት አለ? ደና እንዴት ነው? ደና እግዚአብሔር ደና። እሺ ዛሬ መጣሁት የገፈራ አሰራር እንዴት እንደሆነና ለሩሽ አርሶ አደሮች ተሞክሮ ለማስፋት ነው የመጣን። ያው እንግዲህ ገፈራ ማለት ለበጋ ወራት የሚያገለግል ካርንጓዴ ቅጠላማዎች ከዘጋጅቶ ለበጋ ከብት ለከብት እንትን ለመኖ ለመዋን ነው። አንደኛ ያው መሃን በቆሎዎች፣ ሁለተኛ ከባስፓኒዎች፣ ያው ሶስተኛ ሰርጎ አማንትኖች አሉ፣ የተለያየ ደግሞ ሌላኞች አሉ። ከዚያ አዘጋጅቶ ለበጋ ወራት ለከብት ለማብላት ፈልጋለሁ። ያው ገፈራ አዘጋጅቼ እኔ ለሌላው አርሶ አደር ለማስተማር ዝግጁ ነኝ። እሺ ጥሩ አለን። አንተ እንዳልህ ሁላ ገፈራ ማለት ከአረንጓዴ ቅጠላቅጠል የሚዘጋጅ የእንስሳት መኖ ነው። ስለዚህ ያው መኖ ለማዘጋጀት እስቲ ያዘጋጃቸውን ቁሳቁሶች ብናያች። ያው እንግዲህ የተዘጋጀሁት በየአይነት የበቆሎ አገዳ ነው፣ ለት የተቆረጠ ያው እዚህ ጋር ይቀመጣል። ተጨማሪ ደግሞ ይሄው ይሄ ሮዶሳር ይባላል። ተጨማሪ ከዚያ ጋር ለከብቶች በተለያየ ወይም ለወተት ላም ወይም ለአራሽ በሮች ጉልበታማ ይሆናሉ ማለት ነው። ይሄ ደግሞ ሌንሾ የሚባል ተጨማሪ ከዚያ ጋር ይሆናል። አንደኛ ያው ኃይልና የእርሻ ማበሮች ጉልበታም ይሆናሉ ማለት ነው። ሰውነታቸውም በቀላሉ ዘዴ ይገነባሉ ማለት ነው። ሌላኛው ደግሞ ይሄ ያው ተፈጥሮ ሳር ይባላል። ከዚያ ጋር ተጨምሮ ይዘጋጃል ማለት ነው። ጥሩ ብላ ያላለን እንግዲህ ያው ምናልባት የተፈጥሮ ሳር ነው፣ ልክ ከሌሎች ሳሮች ላይገኝ ስለሚችል። ለምሳሌ አሁን የሮደስ ሳር አለ፣ ዴንሾ ሳር አለ፣ የተፈጥሮ ሳር አለ። ይህን ሮደስና የዴንሾ ሳር የማያገኙ አርሶ አደሮች ደግሞ የተፈጥሮ ሳር ካሉ እሱን አዘጋጅተው እንደሚጠቀሙ ነው መግለጽ የምችለው ማለት ነው። አዎ እንግዲህ ይህ ደግሞ ዞኔ ሳር ይባላል። ከእነዚያ ጋር ከቀላቅሎ አንድ ላይ በቃ ያው የድለባንትንም ወይም ለወተት ላሞች ያው ወተታማ ይሆናሉ ማለት ነው። ይህ ደግሞ እንግዲህ ያው ሳስፓናያ ነው። ይህ በጣም ሰውነታቸው ገንቢ ነው። ከዛ ጋር ከጨምሮ ይዘጋጃል ማለት ነው። እሺ ጥሩ ነው። እንግዲህ ያው የተለያዩ የሳር አይነቶችን አዘጋጅተሃል። በቆሎ አለ፣ ሮደ ሳር አለ፣ ዴንሾ አለ፣ የተፈጥሮ ሳር አለ፣ እንደዚሁም በተመሳሳይ የዞኔ ሳር አለ። እነዚሁ ሁላ ጥቅሜታቸው ያው ኃይል ሰጪ ምግቦች ናቸው። ሌት የሚያደርገው ደግሞ ይሄ የሳስፓኒያ ዘር እንትን የሳስፓኒያ ምን ነው የገንቢ ገንቢ ስለሆነ እሱ ነገር አዘጋጅተሃል። እስኪ ደግሞ ወደሚቀጥለው ደግሞ እንድና ያሎቹን ያዘጋጃችሁ መቀጣጠፊያዎች እናያለን ማለት ነው። ይህ እንግዲህ ገፈራ ለማዘጋጀት መቀጣጠፊያዎች አሉ፣ በሁለት ይከፈላሉ። አንደኛው እንደምታየው እንግዲህ ይህን በእንትኑ መቀረጣጠፍ ነው። አንደኛው መቀረጣጠፊያ ይህ ይሆናል። ከሶስት ሴንቲሜትር ነው የተባለ በደንብ እናሳጥርና እናደቃለን ማለት ነው። የተቀራየም ሁሉም በዚህ መልኩ ይዘጋጃል ማለት ነው። ይህ እንግዲህ አጠቃላይ ሁሉም የተዘጋጀው የቀረበው መኖ በዚህ መልኩ ይዘጋጃል ማለት ነው። ያው በስር በተነጠፈው ላስቲክ ላይ እንደዚህ እያደረግን እናዘጋጀዋለን ማለት ነው። ያው ሁለተኛ መቀረጣጠፊያዎች ናት። በጣም ደቀቅ አድርጋ ከዚያኛው የተሻለ ትቀረጣጥፋለች። በጣም ጉልበታችንን ትቆጥባለች። በዚህ ተጨማሪ ደግሞ እንደገና አድቅቃ ነው የምትፈጨው። ይህ እና እናዘጋጃለን ማለት ነው። ጥሩ እንግዲህ አንተ እንዳልህ ሁለት አይነት መቀረጣጠፊያዎች አሉ። አንደኛ መቀረጣጠፊያ በመጥረቢያ ነው ከሶስት ሴንቲሜትር በታች ና በጣም አድቀን የምንጠቀምበት ሲሆን፣ ሁለተኛው መቀረጣጠፊያ ደግሞ በቀበሌያችን የግብርና የተሰጠችን ማሽን አለች። ያው ከአንደኛ በሱ ነው የምንቀረጣጠፍ። ጥቅማምና አገልግሎቷ ምንድን ነው? አንደኛ ሰዓት ትቆጥብልናለች፣ ጉልበት ትቆጥብልናለች በዚያ መንገድ። ከዚያ ውጭ ደግሞ በጣም ከመጥረቢያ በዚህ በተሻለ መንገድ ቀረጣጥፈን ገፈራ ማዘጋጀት እንችላለን ማለት ነው። ዋጋውም 50 ሺህ ብር ነው። ያው እንግዲህ ሁለተኛው ማሽናችን ይችና መቀረጣጠፊዋ። ያው ላስነሳና ደግሞ ላሳይ። Yeah.
ያው ከዚህ መልኩ እንግዲህ በሁለት መቀረጣት ሽዋሽ በሙሉ ተቀረጣት ፎ ያው ለዚህ እንደዚህ ነው ከቀርጥፋል። አሁን እንደዚህ አድርገን ያው ለማዘጋጀት ዝግጁ ነን። እንትን በተባለ መልኩ ያው ተቀረጣጥፏል። አሁን የመቀላቀል ስራ እየሰራን ነው። አሁን በዚህ መልኩ ያበቃል ማለት ነው። ጥሩ ብላ ምናልባት የተዘጋጆቹ መኖች አሉ፣ በቆሎ አለ፣ ሮደስ አለ፣ ሳስፓኒ አለ፣ ዞን ይሰራል። እነዚህ ሁሉ አዋህደን እናዘጋጃለን ማለት ነው። ይህ እንግዲህ አይተዋል። በጣም አንተ አሪፍ ነው። በጣም እሺ። ከተዋደ በኋላ ምንድን ነው የምናደርገው? ያው ቀረጥቷለች፣ እንክተቱበት። ያው እንግዲህ ማዳበሪያ አሁን የዚህ ማፈኛ ነው። ያው ገደና ነው ውስጡ፣ ታይዋለ ላስቲክ አለው። ባልተቀደደ መልኩ ነው እናፍንና እንደዛ አድርገን ንፋስ በማይገባ መልኩ በቅንጫ ባስረን እናስቀምጣለን። ስለዚህ ደግሞ የዚህ አማራጭ በሰፊው ለመጠቀም ደግሞ ያኛው አለን አማራጭ ማለት ነው። ስ ይኸው ይህም አለ። በጣም ይህ በስፋት ማዘጋጃ ይሆነናል ማለት ነው። በዚህ ተጨማሪ አው በዚህ እናሽግና እናስቀምጣለን ማለት ነው። ያው ስለዚህ እንግዲህ አሁን በዚህ ነበረ እቺ ትንሽ ስለሆነች አሁን በማዳበሪያዋ ነው ማሽግ፣ በዚች እንከታለን ማለት ነው። ያው ገፈራውን ስንከት ማለት ነው እንግዲህ ወደ ጫፍ አየር እንዳይደርሳት ቀንድና ቀንዷ ደም ጠቅጠቅ አድርገን እንከተዋለን ማለት ነው። አንተም በሱ ክተት። አሁን እንግዲህ ደግሞ በደንብ መጠቅጠቅ አለበት፣ አየር እንዳይገባው አቁመን እሱ መጠቅጠቅ ያስጠኝና በደንብ ልጠቅጠቅ ወደ ይህን እንግዲህ በደንብ መጠቅጠቅ አለበት። እንግዲህ ዋልንበት ስራ አየር ከገባው ይበላሻ ማለት ነው። እንዳይበላሽ በደንብ መጠቅጠቅ አለብን። በደንብ ጠቀጥቀዋል። አንተም በደንብ ጠቅጥቀው። አሁን እንግዲህ ጠቅጠቃው እንዲህ ካበቃ በኋላ አፏን ፍ እናድርገን ንፋስ እንዳይገባት ማሰር ነው ያለብን። በደንብ እንዲህ እናደርግና ማሰር ነው ያለብን ነው። እንደዚህ ይደረጋል። ጥልልቅ ደንጃ እንጭንበታለን ማለት ነው። አሁን እንደ እንትን ካልን ወዲያ እንደዚህ ፍና አድርገን ንፋስ እንዳይገባው ደንብ መታሰር አለበት ማለት ነው። ከዚህ በኋላ ደግሞ ደንብ ይህን የበሉ ወተታማ ላሞችም ወተታቸው ይለግሳል ማለት ነው። ይህን እናስራለን ማለት ነው። ጥሩ እንግዲህ አስረን ከጨረስን በኋላ እስኪ ጠቀሜታውን ላስረዳኝ። እሺ፣ ያው ጠቀሜታው እንግዲህ የወተት ላሞች ወተታቸው ይለግሳል ማለት ነው። የድለባ ከብቶችም ተሎ በጊዜያቸውን ሳይጨርሱ ተሎ ወፍራሉ ማለት ነው። በተጨማሪ ደግሞ የእርሻ በሮች በጣም ጉልበታማ ይሆናሉ ማለት ነው። ሌላስ ጠቀሜታ አለም ነገር አለ? ያው ወተት በጣም ካሁን ከነበረው ፊት ይጨምራሉ። ከዚህ በመጨመር አሁን አረንጓዴውማ እየጠፋ ስለሚሄድ የዚያ መመገቢያ በዚያን ሰዓት ለመመገብ ፈልጌ ነው። እሺ፣ በመቀጠል ከእስ ገፈራ ስናዘጋጅ ጥንቃቄዎቹ ምንድን ናቸው? ከዛ በኋላስ መቼ ይደርሳሉ ታስባለ? ያው ከ3 ሳምንት እስከ 6 ሳምንት ባለው ይደርሳሉ እያስባለሁኝ። ጥንቃቄውስ? ጥንቃቄ ያው ዝናብ በማይነካ መልኩ ፀሐይ በማይደርስበት ቦታ ጥሩ ቦታ አስቀምጠን ጥልልቅ ደንጃዎችን እንጭነዋለን ማለት ነው። ጥሩ እንግዲህ አሁንስ የገፈራ ጥቅም አንተ እንዳልህ ሁላ ከአረንጓዴ ቅጠላ ቅጠሎችን በአሁኑ ሰዓት ነው የምናገኛቸው። ኋላ ስለማናገኛቸው መጨረሻ ላይ በጋ ከተረፈ ምርት ጋር ቀላቅለን ነው የምሰጣቸው ማለት ነው። ከዛ ውጭ ጥቅሙ ለወተት ላሞች ከሆነ የወተት ምርታቸውን እንዲጨምር ይደረጋል። የደለባ ከሆነ በቀላሉ የስጋ ምርታቸውን እንዲጨምር እናደርጋለን ማለት ነው። ያው እሱ አንተ እንዳልህ ሁሉ የመረሻው ጊዜው ከ3 ሳምንት እስከ 6 ሳምንት ባለው ውስጥ ይደርሳል ማለት ነው። የአመጋገብ ሁኔታ ለትላልቅ ከብቶች ከ3 እስከ 5 ኪሎ ግራም ይሰጣቸዋል ማለት ነው። እስከሚለማመዱ ድረስ ከተለማመዱ በኋላ ደግሞ ከ20 እስከ 30 ኪሎ ግራም ይሰጣቸዋል ማለት ነው። ከዚያ ውጭ በክብደታቸው መጠን ከ8 እስከ 10% ባለው ክብደት መጠን ይሰጣቸዋል ማለት ነው። በዚያ መንገድ ከብቶቻችን እንመግባለን ማለት ነው። እነዚህ የሚመገቡ ከብቶች ማንኛውም የጋማ ከብቶች ሆነ ዳጋ ከብቶች ይመገቡታል። እስከሚለምዱ ድረስ ከሌላ ከተረፈ ምርት ጋር እየቀላቀለ ነው የምሰጠው። ከለመዱት በኋላ ደግሞ የራሱን ቀን እንሰጣቸዋለን ማለት ነው። ይህን ሰጠን የወተት ምርት የሚሰጡ ላሞች ካሉ የወተት ምርታቸው እንዲጨምር ይደረጋል። የደለባ ከብቶች የሚደርቡ ከሆነ እነሱ የደለባ ምርታቸው በቀላሉ እንዲደርቡ ይደረጋል ማለት ነው። አሁን ይህን ካደረግን ቀጥታ ወደ እናስቀምጥበት ቦታ ይዘን እንሄዳለን ማለት ነው። አረ ይከብዳል።
አዎ ዝላ እናስቀምጥና ለላላ ድንጋይ እንጭናለን ማለት ነው። እንደዚህ አድርገን እናስቀምጣለን ማለት ነው። ምንጭንበት ውስጥ የነበረው አየር ምናልባት አየር ካለ እንዲወጣ ነው ወርታች ደፍተን ነው እናስቀምጠው ማለት ነው። ያው ጫና አድርገን ተዋለን አየሩ በታች ይወጣል ማለት ነው። እሷንም ይዛትና እሷን እንደ በተመሳሳይ ደፍተ ያስቀምጣት ድንጋይ አድርግበት። አዎ እንደዚህ አድርገን እናስቀምጣለን ማለት ነው። ስለዚህ ዛሬ ተዘጋጀውን ለሶስት ሳምንት ታይል እንትና ተመግባቸዋል ማለት ነው እንስሳቶች። በስተመጨረሻ ለአርሶ አደር ያለን ያው የገፈር አዘጋጅሽን ለልብሽ አርሶ አደር ስላካፈልን ከልብ አመሰግናለሁ። ድንጋዩ እንዳታነሰው በላይ ዙ በርታ። እንግዲህ ዛሬ እንዳየነው የገፈራ መኖ ለማዘጋጀት የሚያስፈልጉ ቁሳቁሶች መሬት ላይ እንዳይሆን ሸራ ነገር ያስፈልገናል፣ መጥረቢያ መሽከሽ ያስፈልገናል፣ አልሚን ያስፈልገናል ማለት። ከዛ ውጭ ቅጠላቅጠሎች ያስፈልጉናል። የበቆሎ ቅጠላቅጠል አለ፣ ሳስፓኒ አለ፣ ሮደስ አለ፣ ዝሆን የሳር አለ፣ ዴንሾ አለ፣ እንዲሁም የተፈጥሮ ሳሮች አሉ። እነዚህን ቀላቅለን እናዘጋጃለን ማለት። ሲዘጋጅ ከሶስት ሴንቲሜትር በታች በጣም አድቀን እናዘጋጀዋለን ማለት፣ እንከተክተዋለን ማለት። ከከተከት ነው በኋላ ልክ አየር በማይገባው ፌስት ፕላስቲክ ውስጡ ላይ ባለው ፕላስቲክ በሱ እንከታለን ማለት ነው። በደንብ የከተጥቅጥቅ አድ እንከታለን። መጨረሻ ላይ እናስራለን። አስረን ከጨረስነው በኋላ ወስደን ወደታች ዘግዝቀን እናስቀምጠዋለን ማለት ነው። መጨረሻ ላይ ድንጋይ እንጭንበታለን። ምክንያቱም አየር ምናልባት በውስጡ ካሉ አየሩ እንዲወጣ ማለት ነው። ከዚያ ውጭ የተዘጋጀው ገፈራ የመረሻ ጊዜው ከሶስት ሳምንት እስከ ስድስት ሳምንት ይሆናል ማለት ነው። ንጹህ ገፈራ የተዘጋጀ ገፈራ ጥሩ መዓዛ አለው፣ ጥሩ ሽታ አለው፣ ለከብቶቹ ተበይነት አለው። በጣም ጥሩ የሆነ ሽታ ኑሮት ለከብቶች ተበይነት አለው ማለት ነው። በጣም የተበላሸ ከሆነ ደግሞ በተቃራኒው የመዝለግልግ ባህሪ ያለው ይጠቁራል፣ ይሸታል፣ መጥፎ ሽታ ጠረን አለው ማለት ነው። ስለዚህ በጣም መኖ በሌለበት ሳል ላይ ምርት የሚሰጡ ከብቶች ነው መመገብ ያለብን ማለት ነው። ለምሳሌ የወተት ላሞች ወተት የሚሰጡን ከሆነ የወተት ምርታቸው እንዲጨምር እንሰጠን እንመግባቸዋል ማለት ነው። የሚደልቡ ከብቶችን በተመሳሳይ የስጋ ምርታቸው እንዲጨምር እንመግባቸዋል ማለት ነው። ከዚህ በተጨማሪ ማንኛውም ከብት ሊበላው ይችላል። የመኖ እጥረቱ ሊኖር ስለሚችል ምርት ላይ የሚሰጡን ከብቶች ነው ቅድሚያ መስጠት ያለብን ማለት ነው። ከዚያ ውጭ ያለውን ነገር በጋ ላይ ለምሳሌ ከሌሎች መኖች ጋር ቀላቅለን መስጠት እንችላለን ማለት ነው። ያለው ነገር በዚህ መንገድ ነው። ሌሎች አርሶ አደሮችም ይህን ተሞክሮ ይዛቸው ባለሙያ እያማከራቸው የገፈራ ጥቅምና የገፈራ መኖን አዘገጃጀት ከባለሙያ እየመጣች እየጠየቃቸው እንድትጠቀሙ ለማለት ነው። በዚህ መንገድ አመሰግናለሁ።